አርዕስተ ዜና። የትግራይ ክልል መንግስት የኮሮና ቫይረስ ስርጭትን ለመከላከል ያወጣው ያስቸኳይ ጊዜ አዋጅ ጠቃሚና ወቅቱን የጠበቀ መሆኑን ተገለጸ። ሰላም ጤና ይስጥልኝ ተመልካቾቻችን፣ አበይት ጉዳዮችን በማስቀደም በቀኑ የዜና አወጃ ሰዓታችን ላይ ተገናኝተናል። ንግስቴ ኃይሉ ነኝ። በቅድሚያም በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 16 መድረሱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። ኢንስቲትዩቱ ኮቪድ-19ን በተመለከተ በዛሬው ዕለት መግለጫ ሰጥቷል። መጋቢት 3 2012 ዓ.ም የመጀመሪያው በኮሮና ቫይረስ የተያዘ ሰው በሀገራችን ከተገኘ ወዲህ በኮሮና ቫይረስ የተያዙ 4 ተጨማሪ ሰዎች በመገኘታቸው በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 16 ደርሷል። በአጠቃላይ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አማካኝነት እስካሁን 718 የላብራቶሪ ምርመራ የተደረገ ሲሆን 33 በ24 ሰዓት ማለትም መጋቢት 17 ጠዋት 11 ሰዓት እስከ መጋቢት 18 ጠዋት 1 ሰዓት ውስጥ የተከናወነ ነው ተብሏል። ከዚህ ጋር በተያያዘ በኦሮሚያ ክልል በአዳማ ከተማ አንድ በኮሮና ቫይረስ የተያዘ ሰው መገኘቱን በክልሉ የኮሮና ቫይረስን ለመከላከል የተቋቋመው ግብረ ኃይል ገልጿል። የትግራይ ክልል መንግስት በክልሉ የኮሮና ቫይረስ ወረርሽኝን ለመከላከል ያስቸኳይ ጊዜ አዋጅ አወጀ። የክልሉ መንግስት ያስተላለፋቸው ውሳኔዎች ለ15 ቀናት የሚቆዩ ይሆናሉ ተብሏል። ደስያ አሸናፊ። የትግራይ ብሔራዊ ክልላዊ መንግስት ካቢኔ ስራ አስፈጻሚ ባደረገው ስብሰባ የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር የሚያስችሉ ውሳኔዎችን ማሳለፉን ተከትሎ ትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ዝርዝር ውሳኔውን ይፋ አድርገዋል። በዚህም መሰረት በትግራይ ክልል ከገጠር ወደ ከተማ፣ ከከተማ ወደ ገጠር እንዲሁም ከከተማ ወደ ከተማ የሚደረጉ ዝውውሮች መከልከላቸውን ዶክተር ደብረጽዮን ተናግረዋል። ካብ ከተማ ናብ ከተማ ምንቅስቃስ አይፈቀድ። ከነገ ወዲያ ጀምሮ ከከተማ ወደ ከተማ የሚደረግ እንቅስቃሴ አይፈቀድም። ከገጠር ወደ ከተማ፣ ከከተማ ወደ ገጠር እንዲሁም ከገጠር ወደ ገጠር አይፈቀድም። ስለዚህ ከመጋቢት 19 ጀምሮ በያለንበት ነው የምንቆየው። ስለዚህ ለስራና ለሌላ ጉዳይ የወጣን ዛሬና ነገ መዘጋጀት ስለምንችል ለመመለስ እድል አለ። ምክንያት ወጻና ለና ቦታና ምንመለስ አይደልንና ህዝብ በብዛት የሚሰበሰብባቸው የገበያ ማዕከላት፣ ማህበራዊ ግንኙነቶች የሚከናወንባቸው እንደ ሰርግ፣ ተስካር መሰል ክንውኖች መከልከላቸውን ያነሱት ዶክተር ደብረጽዮን በክልሉ የሚካሄዱ ማናቸውም ስብሰባዎች መታገዳቸውንም ገልጸዋል። ምስ ማህበራዊ ምንቅስቃሳት ብስተአሳስረ ከምዝ ድግስ መርዓ ቁስሚ ከማህበራዊ ጉዳዮች ጋር በተያያዘ እንደ ድግስ፣ ሰርግ፣ ክርስትና፣ ተስካር፣ ምርቃና መሰል ጉዳዮች ሰዎችን ሊያሰባስብ የሚችል ድግስ በዚህ 2 ሳምንት ክልክል ነው። እንደ ባዛር፣ ኤግዚቢሽን፣ ሰው እንዲያሰባስብ የሚያደርጉ ፕሮግራሞችም ሁሉም ይሰረዛሉ። ሰብ ክትአኻኸብ ዝገብሩ መደባት ሁሉም ይሰረዙ። የንግድ ተቋማት፣ የመዝናኛ ስፍራዎችና ሌሎች ህዝብ በብዛት የሚሰበሰብባቸው ተቋማት እንዲዘጉ መወሰናቸውንም ምክትል ርዕሰ መስተዳድሩ ገልጸዋል። ምስናይ ንግዲ ግልጋሎታት አሳሰረ ከንግድ አገልግሎቶች ጋር በተያያዘ መጠጥ ቤቶች፣ የምሽት ክለቦች፣ ጫት ቤቶች፣ የመዝናኛ ማዕከላት እንደ ሲኔማ፣ ፊልም፣ ስፖርታዊ ትዕይንት ማዕከሎች፣ ስቴዲየሞች፣ ቢንጎ ፑል፣ ከራምቡላና ተመሳሳይ ሊያሰባስቡ የሚችሉ ሁሉ ለ2 ሳምንታት ይዘጋሉ። እንደ ቢንጎ፣ እንደ ፑል፣ ካራምቡላ ወይ ተመሳሳይ ለምትጠኻብ ዘለውን ለክልተ ሰው ምቀዕጹ። የመንግስት ሰራተኞችን በተመለከተ ነብሰ ጡርና የሚያጠቡ እናቶች፣ እድሜያቸው ለጡረታ የተቃረበ እንዲሁም የጤና እክል ያለባቸው ሰዎች በቤታቸው ሆነው እንዲሰሩ መወሰኑንም ገልጸዋል። ጠቅላላ ናይ መንግስት ሰራተኛ የጤና ክትትል ያለባቸው ሰራተኞች፣ መድኃኒቱ የሚወስዱ እናቶች፣ ነብሰ ጡሮች እንዲያርፉ ተወስኗል። በየቤታቸው ሆነው ለራሳቸውና ለቤተሰቦቻቸው የመከላከል ስራ እንዲሰሩ ማለት ነው። አብ ገዛም ኮይኖም ነውዓሎምን ቤተሰቦም ካብታ ናይ ምክልኻል ስራሕ ክሰርሑ ነው። ከትግራይ የሃይማኖት ተቋማት መሪዎች ጋር አስፈላጊውን ውይይት ማድረጋቸውን የገለጹት ዶክተር ደብረጽዮን ቫይረሱን ለመከላከል ምእመናን በቤታቸው ጸሎት እንዲያደርጉ ተወስኗንም ብለዋል። ዝተኻለ መጠን በብገዙ ክጽሊ በተቻለ መጠን በየቤቱ ጸሎት እንዲያደርግ፣ ግድ ከሆነበት ደግሞ ጥንቃቄዎችን እንዲያደርግ፣ ከጽዳት ጀምሮ የሚደረገው ጥንቃቄዎች ሁሉንም እንዲያደርግ ተወስኗል። ከሃይማኖት ተቋማት መሪዎች ጋር ተወያይተናል። ስለ ወረርሽኙ እንዲያስተምሩ፣ ከዛ ባለፈ ደግሞ እንዳይስፋፋ እንዲከላከሉ አመንቶም ከምህሩ ሀሊፉን መካ ይጋፋህ ከላኸሉ ሌሎች እንደ ሆቴልና ፋብሪካ ያሉ አገልግሎት ሰጪ ተቋማት በከፍተኛ ጥንቃቄ ስራቸውን መቀጠል እንደሚችሉ መወሰኑንም ነው ዶክተር ደብረጽዮን የገለጹ። ከ
کالو تقلقلات زیبا کالات کم هتل لیلو چاقلقلات میشه تو اند هتل مگه بیتوچ کورس بیتوچ نزیه کاتلالو سیکاتلوگن یه تلاعی تو نکاکی لیادر گوباچوی گبال نم منلو فابریکاچ اندستری پارکوچ بتو نکاکی سرآچونی کاتلالو فابریکات اندستری پارکات بتو نکاکی سرآچون کاتلالو می یه تگرای کلیل منگسته کرونا ویروس ریختن لما کلاکلی آوت آویاس چوکای گیزه آواج تگامینا وقتونیت ابگ آمانون تگلده با کلیالله یا گوسا گوسترت تکرت لیست دوند میکه بانالی روش کلیلوچم تمساسای وجالی تگ برند میکه با استعسچ و چوگل سوال کبرتی هایله یه تگرای کلیل منگست یا کرونا ویروس ورزش نیازک ادموله مکلاکلی علما یا اشکوکای گزی آواج ما وجودی تا وصل یه آواج وقتونیت ابگان ناله برتر سبوده هنات کفتن یمینان دلوا یا نگاجر نچو یا مقالکت منوعیوش تنگروال. تام اسفل لگی نه تایملی نو کالو نبارایی هنیتا اندیاو بیشتر پاندمیک نو تلالفی نو گزی میشه تعلیم یا یه نونو. ورلد واید نه، تا وجه آواج، بات آماس فلگی نه، گزینه‌ای تبدیل کنم باینی. تو روسانی نویی نماسه، اون دو میزه گیه نو. مگر اتوم اگر آتشی که با کرونا ویروس ولمستاون کسامت بلای آلفوتان، سلزی یه منی تکمیل سوچ کس کاسین لامگر دبنا، باشی توی تازه سو، بزرگودات کمر رو سبفیت، تو سنا کل لای، تو سنا بوت لای، آگ تو تریت لامارگ، ای تکمیل بیاس سوالو. آجو دن نتاشن لامت ابک سکونه درس. بتام تکامینو به ساعت نیت وسنا بیاس بالو سندمو یا خبرت سبو تکوارا و این دیارک بهتری نگاریو دمو این نگات آمیو متکم آن دند علاس فلگی چماری اساینو سون سون که وقت بلای منم نگاری لمنه به حزب لای بوندمو باوجن لای فرد اسلوانه سون نگار دست کاکلو مکرالو بزیگات مهبر سبو یا کرونا ویروس ورشینین لمکلاکلیوت آواجی تکبرای مدرک دل بته گلز از استیس چوچو به کلروی میتایو یا مکلاکیا قصاقصترت تکرت لیست بته جبل مبلال. Prevention is better than cure میبان نگرالس. از اینجا مرا مکلاکلای کلاچین مسرات تبک بنام هگولایم دمو ماکبر. سوایی نلایی نی بلنسهون لراساتن لبیس باتن لمنوراچو سویش بماسه راساتن تنها که ایم موسر یه بشیتون تزامات شد مکان مسیح چرند. حزب مسیر تاویونه یا اساس بلوت اسفل قات یه گدای بشتانو سلزی لهیو تاچن کرمیام است اصل لبن یکت متات اول لبن چاچن به وحنا به سامنا اینجا هون لمسالی به لجوج چاچن به گوانت دیزگوت ندیکفتو تیارگنو انتنیارگنی آلانو. بیت سوم استم رو بمست. نزی نگر آوچن برم وده تگواراوی موسر داده بس کالونه آواجونو نمیکارم سلزی تگواراوی نتو بدن حزبگانو مسرات داده بس الکل میبال مکتما اوس چرراشی ایلا تنها آرست ساعت مول نیزور کت الکل فلگا استیل نام ایون ایدر را که ایون فارماسی ایلا آهن نامت آلون نه نابلون آهن لود زایر کنی نه به الکل بتم چقدر ایلا منگس بزی وکل وای مردم جاوسد بته دبکو کنه کالونه دمو دستا الکل فاوریکال لنارن اسون هیرویان نگرو. اند هاجر یه ویروسون سرچ اتلاع مکتات لیلوش کلیلوچم مثل ارمجاب موسد حالا فی نتاشون لیوت اندمیک بام تجل سوال. یه تقریب کلیل مگست اند اگزامپلری نوبیه نماسو و هون فدرال مگستن یهونه یراسو میلون ارمجاب موسد لب بات لیلوش کلیلوچم اندزیو. بکاتای لیلوش کلیلوچم یه نگری یایو. وینن کودات اینا متابین ناس کافی نگر لما کلاکل یه راست چون موت اثل باچو بیام نالو تقریبا کل ناورم یا کلیو سردوت نگرم لیروچم تمررثاو یه حزب نکس کاسی عبزانیو سومی کل قلب بتن بوتا به ما کرکل یه بشیتان تزامچنات مکان نس هلبن یه بشتا گدای بشتانو سلزی ودم مفته اینا ود آواجو اندیگا با بیگا با تورنو که تقریبا اکسپرانس ویم لیم دوستدو ود زا بیگا با تورنو یه کلی میبال کل لارلمیه نده ایتالیا لول لاتن میملکت نو، سلزی هولم ایتالیا وسطی آلو کلیلوچ مزگات هلا باچو انکس کاسیوچن مزگات هلا باچو بیه نماسو. یه تین عتق آماد بالا چواکم هبرس ابو بمنگس هکس باچو اکابابیوچی مکاتل کت سراوچن لیاکن آوند میگه باتا تو کمه. یه کرونا ویروس ریخت ل مگتات منگست نه حزب اسفل لگی اون ترت مادرگال باچو سیلو. یه تین عبال میآوچ لدم تویان تلویزیون تناغروال. تولد برهان سلامو. انگست یه برتر سب ت اند لایت امر رو میسر افسران اوت اتمالی ادرگان میچلونجی لیه بچرچن یا آهن یا لواکه ادرگن یا توسنه لوت لیامت ایچلالگن بتم سیف بهونه ساید میاسکم متن
ደህንነታችን የሚያስጠብቅ ግን አይደለም ማለት ነው። በቻይናም ብትለው በጣሊያን በሀገሮች በእነዚህ ባደጉ በሚባሉ ሀገሮቹ ሊቆጣጠሩት አልቻሉም። ከአቅማቸው በላይ ነው ያለው እና እኛ እንደ ሀገር አሁን አንድ ሁነን በዚሁ ባለው በሽታ እንደ ሀገር በአሁን ህብረታችን በደንብ እንትን ብለን መስራት እንዳለብን ነው እኔ እንደ ባለሙያ ግንዛቤ ማሳለፍ የምፈልገው። በሀገር እኛ አሁን መንግስት ሲባል አሁን የክልሉ መንግስት ብቻ አይደለም። የክልል መንግስት የሆነ ነገር እንደሚያደርግ የፌዴራል መንግስትም የሆነ ነገር እያደረገ ነው። የሚገዛ እየገዛ ነው፣ በእርዳታ የሚገኝ እየሰራ ነው ያለው። ዋናው ነገር ግን ኤቭሪ የጤና ኢንስቲትዩት ይህን ስክሪኒንግ ስርዓት መጀመር አለበት። ዋና ዋና መንገድ የሚባል ደግሞ የጤና ጽሕፈት ቤት በወረዳ ያሉት እነዚህ ስክሪኒንግ ስርዓትን መጀመር አለበት። ካልጀመርን ግን ያው ኦልሬዲ አስቸጋሪ ነው የሚሆነው ማለት ነው። ኦልሬዲ ማቴሪያል መቼም ሊሟላል ተብሎ አይታሰብም፣ አስቸጋሪ ነው የሚሆነው። የቫይረሱ አስከፊነት በሚገባ ሁኔታ ያልተረዳ ህብረተሰብ እንዳለ የተናገሩት ያነጋገርናቸው አስተያየት ሰጪዎች የሚዲያ ተቋማት፣ የመንግስትና ሌሎች ኃላፊነት የሚሰማቸው አካላት ግንዛቤ ከመፍጠር አኳያ ሊሰሩ ይገባል ብለዋል። በአጠቃላይ በህብረተሰባችን ያለው የቸለልተኝነት ስሜት አለ። ስለዚህ ሁሉን ሚዲያም ህብረተሰቡም የመንግስት አካላትም መስራት አለባቸው የሚል እንትን አለኝ። ለምሳሌ አሁን አጋጣሚ ሀብሶባ ገጠር ላይ ነው የነበር ነው። ህብረተሰቡ ብዙ ግንዛቤ የለውም። በእምነት ብቻ እንዲፈታ በእምነቱ እንዲጸል ብቻ ነው እንጂ የሚደረገው ጥንቃቄ ብዙ ጠንካራ የሆነ ኃላፊነት አላየው። ማህበረሰቡ በጣም የመዘነጋትን ነገር ይታያል። ይህን ግን እሱን ወደ እንትን ወደ ተግባራዊ በማድረግ ከፍተኛ ጥንቃቄ ማድረግ እንዳለበት ነው እኔ መናገር የምፈልገው። የኮሮና ቫይረስን ለመከላከል እንዲቻል ህብረተሰቡ የጤና ባለሙያዎች የሚሰጡትን መመሪያዎች መተግበር እንዳለበት ተገለጸ። የኢትዮጵያ ንግድ ባንክ መቀለ ዲስትሪክት የግንዛቤ ማስጨበጫ ስራ አከናውኗል። ማሸኑ ጉሰ ህብረተሰቡ ጥንቃቄዎችን እንዲያደርግ መንግስት ቢመክርም ህብረተሰቡ ግን የሚሰጡ መመሪያዎችን በመተግበር ረገድ ክፍተት እንዳለው ያነጋገርናቸው የኢትዮጵያ ንግድ ባንክ መቀለ ዲስትሪክት ሰራተኞችና የባንኩ ተገልጋዮች ይናገራሉ። የህብረተሰቡ ግንዛቤ እኔ ብዙ መሻሻል አለ ብዬ ብዙ አልገምትም። በተለይ በታክስ በሚጠቀምበት አካባቢ ብዙ ሰው ነው የሚጫነው እና በህብረተሰቡ እንኳን ብዙ መስራት ያስፈልጋል። ራሱ ይሄ ተሸፍነ ሲያይ ኮሮና ምናምን ብሎ የሚቀልድ ሰውም አለ እና ለእነዚህ ሰዎች ምንድን ነው የምላቸው? ለራሳቸው ጥንቃቄ ቢያደሩ። እኛ ጥቁሮች ነን፣ በሽታው አይነካንም። ቴምፐሬቸር ይሄ ነው ይሄ ነው። ይሄ ትክክል ያልሆነ በመረጃ ያልተስተካከለ ያልታየ ነገር በመጀመሪያ ራሳችን ጥንቃቄ ብናደርግ ጥሩ ነው። በጣም ያደጉ አገሮች ኮንትሮል ማድረግ ያቃተች ነገር ነው እኛ ጋር ያደረሰውና እኛም ጥንቃቄው ሃይማኖት መሪዎችም ለማህበረሰቡ አገልግሎት ሲሰጡ ያገኘናቸው የባንኩ ሰራተኞች ባንኩ የመከላከያ ተግባራትን እያከናወነ እንደሆነ በመግለጽ ሁሉም ማህበረሰብ ጥንቃቄ እንዲያደርግም መክረዋል። ያው በባንካችን በሰልፍ መጨናነቅ እንዳይኖር ያው በወንበሮችን ጀምረን በውስጥ በአንድ ሜትር በመምሪያው መሰረት በአንድ ሜትር ልዩነት ተደርጎ እየተሰራ ነው ያለው። ሁሉ ሰው በተቻለው መጠን ጥንቃቄ እንዲያደርግ ራሱን እንዲያድንና ወገኑም እንዲያድን ጥረት እንዲያደርግ እንትን ስራ እያሳየን ነው ያለ ነው። እኛም የኢትዮጵያ ንግድ ባንክ መቀለ ዲስትሪክት ዋና ዳይሬክተር አቶ ኤፍሬም ሰዋሱ በበኩላቸው ህብረተሰቡ ከቫይረሱ ለመታደግ ባለበት ሆኖ አገልግሎት የሚያገኝበት ሁኔታ አመቻችተናል ብለዋል። ይህንንም በስፋት አጠናክረን እንቀጥላለን ያሉት አቶ ኤፍሬም ሌሎች ተቋማትንም መሰል ተግባራት እንዲፈጽሙ ጥሪ አቅርበዋል። ተሓደ ናይ ተሕማም መተሓላለፊ አዚኻ ናይ ምቅርራብ ሁነታት ስለዝኾነ በሽታው ከሚተላለፍባቸው መንገዶች አንዱ ንክኪን ስለሆነ ደንበኞቻችን ለቫይረሱ እንዳይጋለጡ በዲጂታል ባንክ፣ በኤቲኤም፣ በሲቪኢ ብር፣ በሞባይል ባንኪንግ፣ በኢንተርኔት፣ በክፍያ ማሽን ፖስት ባሉበት ሆነው አገልግሎት እንዲያገኙ በማድረግ እንሰራለን። በተለያዩ የባንካችን ቅርንጫፎችም የግንዛቤ ማስጨበጫ ስራ የምናከናውን ይሆናል። ሌሎች ተቋማት በሽታው ለመግታት ከእኛ ተምረው እንዲያጠናክሩትም የማስተማሪያ ስራ እየሰራን ነው። ዘመቻው እንደሚሳካም እናምናለን። የኢትዮጵያ ንግድ ባንክ ከዚህ በፊት በሀገር አቀፍ ደረጃ ቫይረሱን ለመግታት ለሚደረገው ዘመቻ 10 ሚሊዮን ብር ያበረከተ ሲሆን አሁንም በመቀለ ዲስትሪክት ደረጃ የግልና አካባቢያዊ ንጽህናችንን በመጠበቅ ኮሮና ቫይረስን እንከላከል በሚል መሪ ሀሳብ ግንዛቤ የመፍጠር ስራ አከናውነዋል። በትግራይ ክልል በያዝነው ዓመት ከ1200 ኪሎ ሜትር በላይ የመንገድ ስራ ግንባታ መከናወኑን ተገለጸ። የክልሉ የመሰረተ ልማት ችግሮችን ለመፍታት በመላው የክልሉ ከተሞች አዳዲስ የመንገድ ፕሮጀክቶች መጀመራቸውንም ተጠቁሟል። ክብርት ያይ ላይ ተጨማሪ አላት።
ከቅርብ ጊዜያት ወዲህ በሀገሪቱ በተፈጠረው የፖለቲካ ቀውስ በተለያዩ አካባቢዎች ግጭቶችና አለመረጋጋቶች በመበራከታቸው ልማትና ኢኮኖሚ ትኩረት ሳይሰጣቸው ቀርቶ የመንግስት አካላት በመፍትሄዎች ላይ ብዙ እንዳልሰሩ በተለያዩ የዘርፉ ምሁራን ሲገለጽ ቆይቷል። በትግራይ ክልል በአንጻሩ በክልሉ ያለውን ሰላም ወደ ልማት በመቀየር በበርካታ ዘርፎች አመርቂ እድገት ተመዝግበዋል። የትግራይ ክልል ኮንስትራክሽን መንገድና ትራንስፖርት ቢሮ ኃላፊ ወይዘሮ አልማዝ ገብረ ጻድቅ እንዳሉት ባለፉት 2 ዓመታት ዘርፉ ከፍተኛ እድገት አሳይቷል። በመንገድ ዙሪያ በጣም የተሻለ ስራ ተሰርተዋል። እንደ ክልል ምና 12 ፕሮጀክቶች ነበሩ። በዚህ ዓመትም 3 ፕሮጀክት ተጨምሮ 15 ፕሮጀክት ግንባታ ላይ ናቸው እና እነዚህ ወደ 1224 ኪሎ ሜትር ነው፣ ረጅም ርቀት ነው። ከዚህ በፊት ወደ 2220 ኪሎ ሜትር አካባቢ የነበረ እንደ ትግራይ የ1224 አካባቢ ሲጨመር ሰፊ ሽፋን ነው የሚሸፍነው እና በአስፋልት ዙሪያ ጥሩ ስራ እየተሰራ ነው ያለው ማለት ነው። ለዚህ ሁሉ እድገት መሰረት ሆኖ የሚጠቀሰው የትግራይ ክልል መንግስት ለልማት በቁርጠኝነት በመስራቱ እንደሆነም ወይዘሮ አልማዝ ተናግረዋል። የኮንስትራክሽን ስራ እያደገ ነው ያለው፣ ከተሞች እያደጉ ናቸው ያሉ። የዚህ ሚስጥሩ ምንድን ነው? የመንግስት ቁርጠኝነት፣ አንደኛ ነገር የመንግስት ቁርጠኝነት ነው። አሁን የኮንስትራክሽን ዘርፍ ካየ ነው 2010 ዓመተ ምህረት ዶላር ምንዛሬ ሲጨምር ኮንስትራክሽን ማቴሪያል አጠቃላይ ቆሞ ነበር ማለት፣ ዋጋው በጣም ጨምሮ ነበር፣ ከእጥፍ በላይ ማለት ነው። ከዶላሩ ከተዘረዘረበት በላይ ነው የጨመረው። ኮንስትራክሽን አጠቃላይ ቆሞ ነበር 2010 ዓመተ ምህረት። ለዚህ እንደ መፍትሄ የተቀመጠው ብዙ በመንግስት የሚሰሩ ህንጻዎችም አሉ፣ አጠቃላይ ተቋርጠዋል። ለዚህ መፍትሄ ክልልም ኮሚትመንት ወስዶ 15% ፕራይስ ካሌሽን የሚባል ጭማሪ አድርገዋል። ኮንትራክተርም እንዳይከስር ፕሮጀክቱም እንዲያልቁ ማለት ነው። የትልቅ መነሳሳት ፈጥረዋል በኮንስትራክሽን ዘርፍ። የክልሉ የመሰረተ ልማት ችግሮችን ለመፍታት በመላው የክልሉ ከተሞች አዳዲስ የመንገድ ፕሮጀክቶች መጀመራቸውም ተገልጿል። በሌሎች ከተሞችም በአስፋልት ስራም እየተጀማመሩ እንደነ አክሱም እየተጀማመሩ ጥሩ ስራዎች አሉ። ከዚህ በፊት የኤራ ብራንች አለ በአዲግራት፣ ከነሱ ጋር ውል በማሰር ወደ 15 ኪሎ ሜትር የተሰራ አለ። አሁንም ከሱር ጋር ሁሉም ከተሞች ልክ እንደ መቀሌ ሌሎች ከተሞችም መንገድ መስራት ይፈልጋሉ እና ያው የመቀሌም ይታወቃል ከራሱ ገቢ ነው የሚሰራው፣ በራሱ ተነሳሽነት ነው፣ በክልልም በከተማውም ተነሳሽነት ነው የተሰራ። ሌሎች ከተሞችም ከመቀሌ ተሞክሮ በመውሰድ ከሱር ጋር ውል በማሰር በሚቀጥለው የሚሰሩ የተጀማመሩ ነገሮች አሉ እና በአክሱም ውልም ዲዛይን ተሰርቶ 23 ኪሎ ሜትር ውል ታስረዋል። በአቤ አዲም እንደዛ የዲዛይን ስራዎች እየተሰሩ ነው። ሌሎቹም መነሻ ብር ካላቸው የተወሰነ ወደ 25 ሚሊዮን ሚኒማም ካላቸው ሁሉ ኦልሞስት ሁሉም 12 ከተሞች አስረዋል። ወደ ዲዛይን እየተሸጋገረ ነው ያለው በሌሎች ከተሞች። ባለፉት 2 ዓመታት አመርቂ ስራ ቢሰራም ዘርፉ ያሉበትን የአፈጻጸም ችግሮች ለመፍታትና የተሻለ እድገት ለማስመዝገብ እየሰራ መሆኑን ወይዘሮ አልማዝ ገልጸዋል። በዛም የሚመጣ ጠላትም ልንቋቋም ከሆነ መጀመሪያ ድህነት መቅረፍ አለብን። ስለዚህ ዋና ትኩረታችን ለልማት ማድረግ አለብን በሚል ሁሉም ከላይ እስከታች ተቀናጅቶ ስለሰራ የተሻለ ነገር አለ። ግን አሁንም አፈጻጸማችን በጣም ጥሩ ነው ለማለት ፈልጌ አይደለም። ብዙ ነገር ይቀረናል። ምንድነው ቶሎ በመጨረስ በጥራት ላይ የሚቀር ብዙ ነገር አለ። እነሱን ትኩረት በማድረግ መመሪያ በማሻሻል፣ ክትትልና ድጋፍ በማሻሻል፣ ዲሰንትራላይዝ በማድረግ ሁሉም ስራዎች ክልል ላይ ከሚሆኑ ወደ ታች በማውረድ እነዚህ ሁሉ በመስራት የተሻለ ውጤት ይኖረናል። በሚቀጥለው ጂቲፒም እንደ መነሻ ጥሩ ነገር ይሆናል። በዚህ 2 ዓመት የሰራ ነው የሚል ሀሳብ ነው ያለ። ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። አፍሪካውያን ከኮሮና ቫይረስ ኮቪድ-19 ጋር ተያይዞ ለገጠማቸው የጤናና የኢኮኖሚ ቀውስ የቡድን 20 አባል ሀገሮች ፈጣን ድጋፍ ሊያደርጉ እንደሚገባ የአፍሪካ ኢኮኖሚ ኮሚሽን ገለጸ። ኮሚሽኑ ባወጣው መግለጫ እንዳስታወቀው ኮሮና ቫይረስ በዓለም ደረጃ ተከስቶ ጉዳት እያደረሰ ያለ ቢሆንም አፍሪካውያን ካላቸው የኢኮኖሚ የፖለቲካና ተያያዥ ችግሮች አኳያ የሚያደርሰው ተጽዕኖ ከፍተኛ ነው። አገሮቹ የሚከላከሉበትን አቅም አግኝተው
ቫይረሱ ከወዲሁ የማይገታ ካልሆነ በሀገራቱ ላይ የረጅም ጊዜ የኢኮኖሚ ጉዳት በማሳደር በአሁኑ ወቅት የሚታየውን ኢፍትሃዊ የኢኮኖሚ መዋቅርና የተዳከመ አስተዳደር ሊያባብሰው ይችላል ሲልም ጠቅሷል። የአፍሪካ ሀገሮች የውሃ እጥረት ያለባቸው፣ የኢንተርኔትና ሌሎች መሰረተ ልማት ያልተሟላባቸው፣ የህዝብ ብዛት የሚስተዋልባቸው በመሆኑ አውሮፓና ኤስያ ቫይረሱን ለመከላከል እየወሰዱት ያለውን የእጅ መታጠብ፣ ርቀትን የመጠበቅ፣ ቤት ውስጥ መቀመጥና መሰል እርምጃዎችን ለመተግበር አዳጋች እንደሚያደርገውም ኮሚሽኑ ጠቅሷል። በመሆኑም አፍሪካውያን ከቫይረሱ መከሰት ጋር ተያይዞ የገጠማቸውን የጤናና የኢኮኖሚ የኢኮኖሚና ማህበራዊ ቀውስ መቋቋም እንዲችሉ ዓለም አቀፉ ማህበረሰብ አፋጣኝ የቁሳቁስና የገንዘብ ድጋፍ እንዲያደርግ ጠይቋል። ዘገባው የኢዜአ ነው። የኮሮና ቫይረስ ስርጭትን ለመግታት የሰዎችን እንቅስቃሴ መገደብ ብቻ ሳይሆን መለየትና መመርመር ላይ ትኩረት ማድረግ እንደሚያስፈልግ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አስታወቁ። ዶክተር ቴድሮስ ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች በዚህ አበቃን። ራስን ለመከላከል የሚረዱ መርሆች በመተግበር ራሳችንን ከኮቪድ-19 እንድንከላከል የዕለት መልእክታችን ነው። መልካም ቀን ተመኘን።